ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች ዛሬ የተሰሙ በርካታ መረጃዎችን አዘጋጅተን ወደ እናንተ ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ በመጀመሪያም ዋን ዋና መረጃዎቹን ላስቀድም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ውስጥ ከባድ ትንቅንቅ መፈጠሩ እነ እነሺ መልስ አብዲሳ ክንዳቸውን አፈርጥመው ተከስተዋል በቅዱስ ሲኖዶስ ውስጥ ከፍተኛ ክፍፍልም ተፈጥሯል ነገ የቤተ ክርስቲያን የሚወስን ከባድ ስብሰባ ይደረጋል እነ ብፁ አቡነ አብርሃምና ብፁ አቡነ ጴጥሮስ ስልጣናችንን እንለቃለን እያሉ ነው በቀዳሚነት የምንመለከተው መረጃችን ነው በሌላ በኩል እስክንድር ነጋ መንግስትን ከስልጣን አስወግዳለሁ ሲል ትጥቅ ትግል መጀመሩን ይፋ እስክንድር ነጋ በድምፅ ያልተጠበቀ መልእክቱን አስተላልፏል አዲስ የትጥቅ ትግል ግንባር መፈጠሩንም ይፋድርጓል በቀጣይነት እንመለከተዋለን ይህ በእንዲህ እንዳለ በባህር ዳር ከተማ ና አቶ ጥሩነ በሚገኙበት አካባቢ ቦምብ መፈንዳቱ ተሰምቷል ትናንት በባህር ዳር ወሳኝ የተባለው ስብሰባ ተጠናቋል ስብሰባውን የመሩት እነ ተመስገን ጥሩነ የኦህዴድ ተላላኪ ናችሁ በሚል ከባድ ፍጥጫ ገጥሟቸዋል ይህንን መረጃ በቆይታችን አስደምጣችኋለሁ በሌላ መረጃችን ህዝባዊ ወያኔ ሀርነት ትግራይ ህወት ወልቃይት ላይ ወረራ ለመፈጸም ዝግጅት እያደረገ መሆኑና ታንኮችን ጨምሮ ሌሎች ከባባድ መሳሪያዎችን በመንግስት ፈቃድ እያስጠጋ እንደሆነ ዛሬ መረጃዎች ጠቁመዋል ህዋት የመጨረሻ ድሌል ልሞክር ብሏል ይህንን መረጃ በቀጣይነት አስደምጣችኋለሁ ስለ ጋዜጠኛ ተመስገን ደሳለኝ የደረሰን መረጃም አለ ሁለት ዓመት የፈጀው የሰሜኑ ጦርነት ምን ያህል ጉዳት አደረሰ ምን ያህል ብር ስፈጅ የሚለውንም መንግስት ዛሬ አድርጓል እነዚህንም መረጃዎች በዘገባችን አካተናል እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉ እንዲሁም ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁን ተሳዩን እየጠየቁ በቀጥታ ወደ መረጃዎቹ በመጀመሪያም ስለ ጋዜጠኛ ተመስገን ደሳለኝ የተሰማውን ዜና አላስቀድም በጸጥታ ኃይሎች ተይዞ የነበረው ጋዜጠኛ ተመስገን ደሳለኝ መለቀቁ ትሰማም። ትናንት ቅዳሜ ምሽት ከመኖሪያ ቤቱ በጸጥታ ኃይሎች ተይዞ የተወሰደው ጋዜጠኛ ተመስገን ምሽት አምስት ሰዓት ቀደማ መለቀቁን ለኢትዮጵያ ኢንሳይደር ተናግሯል ተመስገን ለጥያቄ ትፈልጋለ በሚል በአዲስ አበባ ሜክሲኮ አደባባይ አካባቢ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ተወስዶ ለሁለት ሰዓት ቀደማ መቆየቱን ገልጿል ተመስገን ከዚህ ቀደም በፍርድ ቤት ነፃ በተባለበት ክስ ጋር በተያዘ ይግባኝ እንደተጠየቀበት ትናንት ምሽት በፖሊስ እንደተነገረው አስረድቷል በዚህ ክስ ይግባኝ የቀረበለት ጠቅላይ ፍርድ ቤት መዝገቡን በሚያዚያ 12 ቀን 2015 ዓ.ም ተዘግቶት እንደነበር ተመስገን አስታውሷል። ይህም ሆኖ ጉዳዩ እንደገና በጠቅላይ ፍርድ ቤት እንደሚታይ በፖሊስ እንደተነገረው አክሎ ገልጿል ተመስገን ለዚህም ሲባል ሰኞ በአካል የፌዴራል ወንጀል ምርመራ ቢሮ እንዲቀርብ መጠየቁንና ይህንኑ የሚያረጋግጥ ደብዳቤ ላይ መፈረሙንም ጋዜጠኛው አስታውቋል ከዚህ ሂደት በኋላ የመታወቂያ ዋስ በማስያዝ ከሁለት ሰዓት ስር በኋላ መለቀቁን ለኢትዮጵያ ኢንሳይደር አብራርቷል ጋዜጠኛ ተመስገን ደሳሌን ትናንት ቅዳሜ ግንቦት 12 ቀን 2015 ዓ ምሽት ላይ በአዲስ አበባ ጃን ሜዳ አካባቢ ከሚገኘው መኖሪያ ቤቱ የተወሰደው በሁለት ፒካፕ ተጭኖ በነበሩና የፌራል ፖሊስ የደንብ ልብስ በለበሱ የጸጥታ ይሎች መሆኑን የአይንማኞች ቀደም ብለው ለኢትዮጵያ ኢንሳይደር አስታውቀው ነበር እስከ ምሽት ድረስ ከቅርብ ጓደኞች ጋር የነበረው ተመስገን ወደ መኖሪያ ቤቱ በሚገባበት ወቅት የግቢው ዙሪያ በጸጥታ ተከቦ ማግኘቱን የአይን ማኞች ተናግረው የነበረ ሲሆን የጸጥታ ተመስገንን ወደ እስር ቤት ወስደውት ነበር ሲሉ ተናግረዋል ዘገባው የኢትዮጵያ ኢንሳድር ነው በሌላ መረጃ ነገ ሰኞ የሚካሄደውና ከአርብ የተላለፈው የኢትዮጵያ ኦርቶዶክስ ተዋዶ ቤተ የእርክበ ካህናት ስብሰባ የቤተ ክርስቲያኗን መንፈሳዊ ህሉና የሚወስን እንደሆነ ተሰማ ቅዱስ ሲኖዶሱ በድጋሜ ከባድ ትንቅንቁስ ገብቷል መንግስት የተለያዩ የክልና የፌዴራል ባለስልጣናትን በመጠቀም በቤተክርስቲያኗ ላይ ከፍተኛ ጫና እያሳደረ እንደሆነም ተነግሯል በተለይም የኦሮሚያ ክልል መንግስት እጁን በግልጽ በማስገባት ነገሮችን እየፈተፈተና ከባድ ሴራ እየጎነጎነ እንደሆነ ተነግሯል ባለፈው አርብ መጠናቀቅ የነበረበት የእርከበ ካህናት ስብሰባ ሰኞ የተላለፈው በአባቶች መካከል በተፈጠረ አለመግባባት መሆኑን ለማወቅ ተችሏል በዚህ ሳምንት ሶስት አባቶች ክርስቲያኖቱን ወክለው ከኦሮሚያ ፕሬዚዳንት አቶ ሽመልስ አብዲሳ ጋር ውይይት ካድረጉ ወዲህ ነገሮች ተለዋውጠዋል አቶ ሽመልስ አብዲሳ ኦሮሞ ተናጋሪ ጳጳስ ሳይሆን ኦሮሞ ጳጳስ ነው የምንፈልገው የሚል ትእዛዝ መሰል ንግግር ካድረጎ ወዲህም ነገሮች ተባብሰዋል እንደ ፌዴሬሽን ምክር ቤት በህዝብ ብዛት ጳጳስ ሲሾም የሚለው የነሽ መልስ አብዲስ አካሄድ ከአባቶች ከፍተኛ ተቃውሞ የገጠመው ሲሆን ነገ የሚደረገው ስብሰባም የቤተ ክርስቲያኗን መንፈሳዊ ህልና የሚወስን እንደሆነ ተነግሮለታል ከመንግስት በኩል እየመጣ ያለው ጫና ከበፊቱ የጠነከረና ነገሮች ወዳልተፈልጉ አቅጣጫዎች እንዲሄዱ ሊያደርግ እንደሚችል ተገምቷል ቤተ ክርስቲያን ከመንፈሳዊነት ወጥታ እንደ ፌዴሬሽን ምክር ቤት በድምፅና በብሔር ብልጫ ድምፅ የሚሰጥባትና ጳጳሶች የሚሾሙባት ለማድረግ የሚደረገው እንቅስቃሴ ከመቼውም ጊዜ በላይ በርትቷል ለቤተ ክርስቲያን አስፈሪውና አስጨናቂው ቀን እየመጣ ነው በነገው ስብሰባ ላይ ምን ይወሰናል አብረን የምና ይሆናል በተያዘ ዜና ታዲያ ብፁ አቡነ አብርሃምና ብፁ አቡነ ጴጥሮስ በእኛ ዘመን የቤተ ህግ ከሚጣስና የቤተ ስርዓት ያልተከተለ ሹመቶችን ከማጽደቅ ስልጣናችንን ብንለቅ ይሻላል ማለታቸውን ምንጮች ገልጸዋል ሰሞኑን እየተካሄደ ያለው የቅዱስ ዮኒዶስ ምላተ ጉባኤ የቀጠለ ሲሆን በብዙ አጨቃጫቂ ጉዳዮች ሳይቋጭ ነገ ፍጻሜውን ያገኛል አዲስ በሚሾሙ ጳጳሳት ዙሪያ ብዙ አነጋጋሪ ጉዳዮች እየተሰሙ ነው በቅዱስ ሲኖዶስ ውስጥም ክፍፍል መፈጠሩ እየተነገረ ነው ይህ በእንዲህ እንዳለ በቅድስት ቤተ ውስጥ ሆነው አለማዊ አጀንዳ ቢያራምዱም በከፍተኛ ትዕግስት ስናልፋቸው የነበሩ አባቶች ዛሬም ቤተ ክርስቲያን ውስጥ ሆነው ቤተ ሲገፉ በዝምታ የምናይበት ሂደት አይኖርም ሲል ወቅታዊ የቤተ ክርስቲያን ችግር ለመቅረፍ በቋሚ ሲኖዶስ የተቋቋመው አብ ኮሚቴ ዛሬ እሁድ መግለጫ አውጥቷል ባለፉት ሁለት ሦስት ቀናት በአባቶች ዘንድ ውይይት ተደርጎ በት ስምነት ላይ ሳይደረስበት የቀረው የኤጲስቆጶሳት ሹመት ሂደትን አስመልክቶ በተረገው ውይይት ላይ በአባቶች የተፈጠረው የሀሳብ መከፋፈልና ለመግባባት ካለው ተጨባጭ ሁኔታ አንጻር ለኮሚቴው በእጅጉ እያሳሰበው ይገኛል ሲል ከአስር በላይ ማህበራትን የወከለው ኮሚቴው በመግለጫው ጠቅሷል በየጊዜው በሚነሱ ወሳኝ የቅድስ ቤተክርስቲያን አጀንዳዎች ውስጥ ለቅድስ ቤተክርስቲያን ጀርባቸውን የሚሰጡ በቅድስ ቤተክርስቲያን ውስጥ ሆነው አለማዊ አጀንዳ የሚያራምዱና ከዛሬ ነገ የቤተክርስቲያን ፍቅርና ምህረት ተረርተው ወደ ልባቸው ይመልሳሉ በማለት በከፍተኛ ትግስት ስናልፋቸው የነበሩ አባቶች ዛሬም ቤተ ክርስቲያን ውስጥ ሆነው ቤተ ሲገፉ በዝምታ የምናይበት ሂደት አይኖርም ያለው ኮሚቴውም በዚህ ታሪካዊ ወቅት ለቅድስት ቤተ መቆም ሲገባችሁ እየሰማችሁ እንዳልሰማችሁ ናችሁ በዝምታ የምትመለከቱ አባቶችም ሆነ ዋነኛ የችግሩ አካላት የሆናችሁ አባቶች በእግዚአብሔርም በታሪክም በእኛም በልጆቻችሁ የሚያስጠይቃችሁ መሆኑን ልናሳስብ እንወዳለን ሲል አጽኖት ሰጥቷል ቤተ ክርስቲያን ከማይጠፋ ዘር በክርስቶስ ደም የተመሰረተች እንጂ እንደ ፖለቲካ ምክር ቤት በዘር በጎሳ የተመሰረተች አይደለችም ቤተ ክርስቲያን የሁሉም ለሁሉም ነች ያለው አቢ ኮሚቴው ዛሬ በወከባና በጫና የተለየ ብሔርና ጎሳ ተለይቶ የኤጲስቆጶስ ሲመት ቢሰጥ ነገ በዚህ ሰበብ ቤተ ክርስቲያን ለመከፋፈል ዘርና ቋንቋን መሰረት አድርጎ የሚከተለውን ጥያቄና በጥንታዊ ሐዋራዊት ዓለም አቀፋዊት አንዲት ኦርቶዶክስ ቤተ ላይ የተነጣጠረውን የፈተናና የመከራ ማዕበል መመለስም መዳኘትም ይከብዳል ብሏል ይህን ጽንፍ የወጣ አጀንዳ በድምፅ ብልጫ በማስወሰን ህገ ቤተ ቀኖናን በመጣስ መፍትሄ የሚያመጡ መስሏቸው የሚተጉ አባቶችም ቤተ ወደማትወጣው መከራና ፈተና እየገፏት እንደሆነ ሊረዱ ይገባል ብለን እናምናለን ብሏል ኮሚቴው በመግለጫው በተለይም ይህ አለመግባባት እየሰፋ መጥቶ ውሳኔው በድምፅ ብልጫ የሚደረግ ከሆነ ህገ ቤተ ክርስቲያንና ቀኑና ጥሰትን ስለሚያመጣ ውጤቱን በብፁዓን አባቶች መካከል ያለውን መከፋፈል አስፍቶ ቤተ ወደ ከባድ ፈተና የሚያደርስ ጉዳይ በመሆኑ ብፁዓን አባቶች በፍጹም መከባበር ምድራዊና በቅዱስ ቤተ ክርስቲያን ዘንድ ፍጹም ጸያፍና የተወገዙ በሆኑ ጉዳዮች ዘርን ቋንቋን ጎጥን ፖለቲካን የግል ጥቅምና ፍላጎትን ሳይሆን የረቂቃኑን እንዲሁም ግዙፉን የሰማያውያን እንዲሁም የምድራውያን ልዩ ጉባኤ አንዲት የክርስቶስ አካል የሆነችውን ቅዱስ ቤተክርስቲያን ማዕከል በማድረግ ብቻ አንድ ልብ አንድ ሀሳብ በእርጋታ በመነጋገር ለቅዱስ ቤተክርስቲያን የሚጠቅም ውሳኔ በአንድ ድምፅ ሰታችሁ እንደምትወጡና የአሁኑንም ሆነ የሚመጣውንም ትውልድ የመከራ ቀንበር እንደምታቀሉ ባለሙሉ ተስፈናነን ሲል ኮሚቴው መግለጫውን አገባዷል። ነገ የሚወሰነውን ውሳኔና የስብሰባውን ሁኔታ በዘገባችን እንመለስበታለን ወደ ተከታዩ መረጃ ቀናን እስክንድር ነጋ መንግስትን ለመጣል ግንባር መስርቶ የትጥቅ ትግል መጀመሩን ትናንት አመሻሹን ይፋ አደረገ የባልደራስ ፓርቲ መስራች እስክንድር ነጋ የአሁኑ መንግስት በአማራ ተወላጆች ላይ ግፍ እየፈጸመ ነው በተለይ ስርዓቱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና እስልምና አባቶችና ምዕመናን ላይ ማዋከብ እየፈጸመ ነው መነሻችንን አማራ መዳረሻችንን ኢትዮጵያ አድርገን የአማራ ህዝባዊ ግንባር መስርተን ወደ ትግል ገብተናል ሲል ይፋ አድርጓል በውጭ ሀገር ያለውን ድጋፍ ለሚመሩት ሻለቃ ዳዊት ወልደ ጊዮርጊስ ተባበሯቸው በማለትም እስክንድር ነጋ ትናንት ምሽት በድምፅ ተናግሯል በይፋ ወደ ትጥቅ ትግል መግባቱንም አሳውቋል የአማራ ህዝባዊ ግንባር በሚል የተመሰረተው ግንባር መንግስትን በኃይል ለመገልበጥ ትግል መጀመሩን ይፋ ባረገበት መግለጫው ላይም መነሻችን ህልውና መደራሻችን የኢትዮጵያ አንድነት ነው ብሏል በአማራው ህዝብ ልውናና በኢትዮጵያ አንድነት ላይ የተደቀነው አደጋ ወደ ከባድ ምዕራፍ ተሸጋግሯል ያለው ግንባሩም በአሰት ትርክትና በጭፍን ጥላቻ የሚነዳው ጽንፈኛው የኦሮማ ፖለቲካ ታላቋን ኦሮሚያ ለመፍጠር ስትራቴጂካዊ ግብ አስቀምጦ ተግባራዊ እንቅስቃሴ በማድረግ ላይ ይገኛል ሲል አብራርቷል ብልጽግና ፓርቲን የተቆጣጠሩትና በአብይ አህመድ የሚመሩት አክራሪ የኦሮሞ ብሔርተኞች ታላቋ የሚሏትን ኦሮሚያ ለመፍጠር በአማራ ህዝብ ላይ የሚፈጽሙትን የዘርፍ የዘርፍጅት ጄኖሳይድ በማስፋፋት አዋሳኝ የሆኑ ክልሎችን ወረው መሬት ለመቀማት እየተንቀሳቀሱ ነው ያለው አዲስ የተመሰረተው ግንባር በዚህ ሂደት ሰለባ እንዲሆኑ ከሰቧቸው መካከል አማራ ክልል በተጨማሪ አፋር ሶማሌ ቤንሻንጉል ጌዲዮ ጉራጌ ጋሞ፣ ድሬዷ ና አዲስ አበባ ይገኙበታል ብሏል አገር ኦሮሚያ የባህር በር ያስፈልጋታል ብለው ስላመኑ የሶማሌ ክልልን ለሁለት ቆርጠው ወደ ቀይ ባህር ለመዝለቅ እቅድ አዘጋጅተዋል ሲል የገለጸው የአማራ ህዝባዊ ግንባር አዲስቷ ኦሮሚያ ከሌላ ብሔሮች የጸዳች ብቻ ሳትሆን ከኦርቶዶክስ እምነትና ከነባሩ እስልምና የጸዳችም እንድትሆን አለመው በመስራት ላይ መሆናቸው ፀሐይ የሞቀው ሀቅ ነው ሲል አስረድቷል መግለጫው ሁሉም የአማራ ህዝብና ሌሎች ብሔሮች ትግሉን እንዲቀላቀሉም ጥሪ ያቀርቧል በሌላ መረጃ የአማራ ብልጽግና ከፍተኛ አመራሮች ስብሰባ እያደርጉ በሚገኝባት በባህር ዳር ከተማ ማምሻውን ቦምብ መፈንዳቱ ተሰማ ቦምቡ የፈነደው በአማራ ልማት ማህበር ጽህፈት ቤት ሰመርላንድ ሆቴል አካባቢ እንደሆነ መረጃዎች አመላክተዋል ፍንዳታው ከደረሰ በኋላም የሪፐብሊካን ጋርድ በቦታው እንደተገኘ የተገለጸም ሲሆን ስለደረሰው ጉዳት ለጊዜው የታወቀ ነገር የለም በባህር ዳር ትናንት ከቀትር በኋላ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደንፋራ እና አቶ ተመስገን ጥሩ ነሃ የተጀመረውን ስብሰባ ሲመሩት እንደነበር ለማወቅ ተችሏል ስብሰባው ትናንት አመሻሹን የተጠናቀቀ ሲሆን የአማራ ብልጽግና አመራሮች የአማራ ህዝብ የገጠመውን ችግር ለመፍታት ቃል እንገባለን ማለታቸውን አማራ ሚዲያ ኮርፖሬሽን ዘግቧል የህዝብን ህልውና አደጋ በሚፈታተን የጽንፈኝነት አስተሳሰብ ና ድርጊቶች ላይ ወጥ የሆነ አቋም በመያዝ ፊት ለፊት መጋፈጥ ይገባል ሲሉ አቶ ተመስገን ጥሩነ በስብሰባው ላይ ተናግረዋል ከፋኖ ና ከጽንፈኞች ጋር የሆናችሁ አመራሮች ካላችሁ ሚናችሁን ለዩ ሲሉም አቶ ተመስገን ጥሩነ ማስፈራሪ ዘር መልእክት አስተላልፈዋል ስብሰባው ሲጠናቀቅ አመራሮቹ የአቋም መግለጫ ወጡ ሲሆን በመግለጫቸውም እንደተለመደው የአማራን ህዝብ ችግር ምላሽ ለመስጠት ጠንክረ እንሰራለን ብለዋል ከፍተኛ አመራሮቹ ይህንን ይበሉ እንጂ በስብሰባው ላይ የታደሙት ዝቅተኛ አመራሮች እነተመስገን ጥሩ ነህን ሲያፋጥጡ ብለዋል በአዲስ አበባ አትገቡም መባሉን የቤተ ክርስቲያን ጉዳይ በአዲስ አበባ ዙሪያ በሚፈርሱ ቤቶች ዙሪያ እንዲሁም በሌሎች ጉዳዮች ላይ ታዳሚው ጥያቄ አነሳ ሲሆን ይህ ሁሉ የሆነው በእናንተ በከፍተኛ አመራሮች እንዝላልነትና ተላላኪነት ነው ሲሉ ታዳሚዎቹ በመሬት ተናግረዋል የኦህዴድ አጀንዳ ተቀባይ በመሆናችሁ ነው አማራ እዚህ ደረጃ ላይ የደረሰው የሚሉ ተቃውሞዎችም ከታዳሚው እንደተሰማ ለማወቅ ተችሏል በስብሰባ ላይ በነበረ ግምገማም ከፍተኛ አመራሮቹ ተላላኪ ናችሁ በሚል ከፍተኛ ቀሳ እንደረሰባቸውም ለማወቅ ተችሏል በሌላኛው መረጃችን ህዋት ወልቀት ላይ ወረራ ለመፈጸም ዝግጅት እያደረገ መሆኑን የልሳነ ግፏን ማህበር አስታወቀ ማህበሩ ከአካባቢው የተለያዩ መረጃዎችን በመሰብሰብ እንደገለጸው ከሆነ አንዳንድ የሚታዩ እንቅስቃሴዎች ህዋት ጦርነት ለመክፈት እየተዘጋጀ መሆኑን የሚያመላክቱ ናቸው ብሏል አቶ ቻላቸው አባ የልሳነ ግፏን የወልቃ ጠገደ ጠለምት ማህበር የህዝብ ተጠሪ እንደተናገሩት ከሆነ በፌዴራል መንግስቱ አጋርነት ህዋት ወልቃይትን ለመውረር እየተዘጋጀ እንደሆነ መረጃዎች አረጋግጠውልናል ብለዋል አቶ ቻላቸው እንደሚሉት ህዋት ከመንግስት ጋር ያለውን ግንኙነትና ጥምረት በመጠቀም ለአንዴና ለመጨረሻ ጊዜ ወልቃይትን በእጁ ለማስገባት ደፋ ቀን እያለ ነውም ብለዋል ይህንንም ከግብ ለማድረስ የህዋቱ ጀኔራል ታደሰ ወረደን ጨምሮ ሌሎች ግለሰቦችም በፊልድ ማርሻሉ ጥሪ ተደርጎላቸው ወደ አዲስ አበባ ማቅናታቸውን የሚናገሩት አቶ አላቸው። ልክ እነዚህ ሰዎች ወደ አዲስ አበባ እንደገቡ ዶክተር ደብረ ጽዮና በየነ ምክሩ የተባለ የህዋት ሰው የሚመሩት ስብሰባ በሽሬ እንደተጀመረ ምንጮቻችን አረጋግጠውልናል ብለዋል ከዚህ በተጨማሪ የመስፍን ኢንጂነሪንግ ተሽከርካሪዎች ምን እንደ ጫኑ ባይታወቅም በትግራይ ኃይሎች ታጅቦ በአክሱም አድርገው ወደ ሽሬ ከተማ ሲገቡ መታየታቸውን አረጋግጠናል ሲሉ ማክለዋል በተለይም አራት ታንኮችን የጫኑ ከባባር ተሽከርካሪዎች በዚሁ አቅጣጫ ሲንቀሳቀሱ አስተውለናልም ብለዋል መንግስት ይህንን እንቅስቃሴ ይሁንታ የሰጡ ይመስላል የሚሉት አቶ ቻላቸው የወልቃይጠገደ ማህበረሰብ ለሚመጣው እንዲዘጋጅም ጥሪ አቅርበዋል በመጨረሻም የሰሜን ኢትዮጵያ ጦርነት ከ1.5 ትሪሊዮን ብር በላይ ጉዳት እና ኪሳራ ማድረሱን መንግስት ዛሬ ፋድረገ በሰሜን ኢትዮጵያ አካባቢዎች በተለይም ማዕከሉን በትግራይ ክልል አድርጎ ለሁለት አመታት በተካሄደው በሌሎች የተወሰኑ አካባቢዎች በነበረው ጦርነት ከ1.5 ትሪሊየን ብር በላይ የሚገመት ጉዳት እና ኪሳራ በአገር ላይ መድረሱን ገንዘብ ሚኒስቴር ይፋድርጓል ግንቦት 9 ቀን 2015 ዓ ም የገንዘብ ሚኒስቴርን የ9ጠኝ ወራት የስራ አፈጻጸም ሪፖርት ለህብስ ተወካዮች ምክር ቤት የፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረቡት ሚኒስትሩ አቶ አህመድ ድንሸዴ ተቋማቸው በሰሜን ኢትዮጵያ አካባቢዎች በተካሄደው ጦርነት የደረሰውን ጉዳትና የመልሶ ግንባታ ፍላጎት እየተመለከተ የዳሳ ጥናት በማከናወን የጥናት ውጤቱን ለመንግስት እንደቀረበ ተናግረዋል በጥናቱ ግኙት መሰረት ያጋጠመው አጠቃላይ ጉዳትና ኢኮኖሚ ኪሰራ በአጠቃላይ 28 ቢሊዮን ዶላር እንደሚሆን ሪፖርታቸው አመላክቷል ይህም በወቅቱ የውጭ ምንዛሬ ተመን ከ1.5 ትሪሊየን ብር በላይ ነው ለቋሚ ኮሚቴው ያቀረቡት ሪፖርት ላይ ከተቀመጠው መረጃ መረዳት እንደተቻለው 22 ቢሊየን ዶላር ወይም ከጠቅላላ የሀገር ውስጥ ምርት ጂዲፒ 24 በመቶ የሚገመት ጉዳት ደርሷል ብለዋል በዚሁ ምክንያት የደረሰው የኢኮኖሚ ኪሳራ ደግሞ 6 ቢሊዮን ዶላር ወይንም ከጠቅላላ የሀገር ውስጥ ምርት ጂዲፒ 55 በመቶ የሚገመት የኢኮኖሚ ኪሳራ ኢኮኖሚክ ሎስ መረሱንም ሪፖርቱ ያመላክታል ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የዘጋጁት መረጃዎች ሚመስሉ ነበር በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ቸርን ሰንብጥ